سلام تینا استلن تملکل چاچن یه بالم سگت حتمت نماست و که حالا فینی تو سنه یک نمابر کارت تلویزیون قبل متاور یه زگا جیه میکربلا چو سامن تاوی یه آرت سپورت پروگرام اچنده بازاری زگیش تاچن دفتر لمردو یه ترایی اگرستن علما کفزگا باج اندیوم ک اصل تایم برانی گبرگ زیبرگار ترگون یه مجمع مراکت کلم نسبت کارت رو یه قبضم ک پروگرام گار فاشی ردی بگاش وایل نه آنی مالم سگسی فونن اسکا پروگرام اچن سامی ابراچو کوی كل سبورت بيتينغ نانتن يازمانا عمستي سكي تامتاتنا سالفو انه وزي درسوان في السومي توبياوي هونو درجتاتشن لا تقاك امتشو هونو درجتاتشن كلو نماينة سبورت هاو جو عدروتشن مالتن كجاكواس بيزبول تينيس ناكاكواس انديهم عدس بجمرنو يفرچو عدرو عدروتشن جمرو تلالك ودوتشن مرت مرت برشوتشن نام سفا يالي ماشينا في الدلنزو اسكا سوس متوشي مدرس نونشال لولا كل سبورت غار يتكفو يواردو ياشن وأنا أتحدث የዚህ ፕሮግራም የክብር ስፖንሰርና የመንግዚያ ማጋር ሁሉ ስፖርት ነው ሁሉ ስፖርት ሁሌም ከኛ ጋር አብሮ ስለሚሰራ ላቀለም ስጋናችንን ለማቀረብ እንወዳለን እንዲሁም እንዲ ሶስታችን ደግሞ እየቀያየረ የሚያዘነጠን ደግሞ ዋናው ስፖርት ነው ዋናው ስፖርት የተለያዩ ትጥቆችን አልባሳትን በማምረት በመላ ሀገሪቱ ላይ ለተለያዩ ክለቦች ደረጃውን የጠበቀ ትጥቅ ያቀረበ ስለሆነ በዚህ አጋጣሚ የኛም የክብር ስፖንሰር ሆኖ አብሮ ስለሚቀጥል ላቀለም ስጋናችንን ለማቀረብ እንወዳለን ዋናው ስፖርት ለባገር ውስጥ ብቻ ሳይሆን በአፍሪካ ሀገራትም እንደዚህ ትጥቆችን ያመረተ አገሪቷንም ያስተዋወቀ ነው የውጭ ምንዛሪ ወደ ኢትዮጵያ እንዲገባ ያደረገ ነው ዋናው ስፖርት ከኛ ጋር አብሮ ስለሚሰራ እናመሰግናለን ከኛ ጋር ይሰራው መስማማትን ያሳየ ተመልካቾቻችን በፕሮግራማችን ላይ ያላችሁ ጥቆማና አስተያየት ኤስ በማስቀደም 6121 ላይ ቴክስት ማርክ ትችላላችሁ የዛሬው ርዕሰ ጉዳያችን ያው በሙያተኞቻችን ላይ ያተኮረ ይሆናል በኢትዮጵያ ስፖርት ላይ የሙያ ነጻነት ምን ያክል እየተከበረ ነው ያስከበሩም ነው የሚሉት ነገሮችን እናነሳለን ያው በማስከበሩም ረገድ ያው ሙያተኞች የራሳቸው ኃላፊነትና ሚና ይኖራቸዋል ይሄ ደግሞ እንዲከበር ደግሞ የማድረግ ደግሞ የአሰሪዎቻቸው ወይንም ደግሞ ያመራሩ ኃላፊነት ሊሆን ይችላልና በኢትዮጵያ ስፖርት ላይ ይሄ ነገር ምን ያክል እየተተገበረ ነው የሚለው ነገር ብዙ ጊዜ መነጋገሪያ የሆነ ጉዳይ ነው አሁንም ድረስ መፍትሄ ማግኝቷል ብለን አናስብም ካሁን በፊትም በስፋት ሲነሳ ነበር እንደውም ወር አሁን የተሻለ ይሆን እንደሆነ ነው የሚነገረው በፊት ግን በጣም አይን ያወጣና ያፈጠጠ እና ያገጠጠ እውነታ ነበር ኮሚቴዎች የሚደረስ ገብተው ወይ ደግሞ ስልክ እየደወሉ ድረስ የሙያተኞችን ሙያ በሚነጥቅ መልኩ የሚያደርጉትን ስነ ምግባር ይጎደለው ከሙያንትንም ያፈነገጠ ተግባር እንደነበረ እናቃለን ዞሮ ዞሮ አሁን ይሄም ነገር ሙሉ ለሙሉ ተቀርፏል ማለት አይቻለም ያው በስፋት ከነበረው ሁኔታ ላይ ቀንሷል ሊባል ይችላል እንጂ አሁንም እንዳለ በስፋት ይነገራል ኮሚቴዎች የክለብ አመራሮች ሁሉም ሳይሆን በተወሰነ ደረጃ ላይ ከስፖርቱ ጋር ምንም አይነት ዝምድናና ውቀት የሌላቸው ማማራሮች በዚህ ደረጃ ላይ ይሄንን መብት በሚጨፈልቅ መልኩ እየተንቀሳቀሱ እንደሆነ ብዙ መረጃዎችም አሉን። ባሁንም እንደውም እንግዲህ ያደረግናቸው በጣም በርካታ ክለቦችን በማሰልጠና ምርጥ ቡድን በመስራት የሚታወቁ አሰልጣኝ ብራንዲ ገብረእግዚአብሔር ባሁን ሰዓት ያው ክለባቱ ተቀምጧል። ለምን ክለባጣ የሚለው ጥያቄ እንግዲህ ወደፊት በኢንተርቪው ላይ ለምን የሚለው ነገር ላይ ምላሽ ያገኛል። ያው ለምን እንደሆነ ግን መገመት አይከብድም በኢትዮጵያ ስፖርት ላይ አቅም ኖሮ ክለብ ስታጣ ምክንያቱ ምን እንደሆነና ግልጽና ግልጽ ነው እና ግልጽ ነውና እሱም ያስቀመጠው ነገር አለ አንድ የክለብ አመራር የ11ዱን ተሰላፊዎች ዝርዝር ከቢሮ ይዞለት እንደመጣውላና አንዳንድ ጊዜም ደግሞ ሙያተኛው በራሱ ጊዜ የራሱ ሙያ ደግሞ እንደሚያርክስም የሚነገርበት ሁኔታ አለና በዚህ ደረጃ ላይ የኢትዮጵያ በኢትዮጵያ ስፖርት ላይ የሙያተኞች ንጻነት በምን ደረጃ ላይ ይገኛል የሚለው ነገር እስቲ በተወሰነ ደረጃ ላይ እናንሳ እሺ ሙያና የሙያ ንጻነት የሚለው መሰረታዊ ህግ ነው ያ መሰረታዊ ህግ ደግሞ የሰራተኛና አሰሪ ህግ ላይም አለ ከሁሉም በላይ ደግሞ የሞራል ህግ ነው አይደለ ሞራል ስልህ አንድ ነገር ላይ አንተ ተመረ ምታቀው ለምሳሌ እኔ ጋዜጠኛ ነኝ በጋዜጠኝነት መሰራቸውን ማምንባቸው ነገሮች አሉ የማላምንባቸው ነገሮች ደግሞ እንዳልሰራ አንደኛ ሞራሊ የሞራል ግዴታዎች አሉብኝ ሁለተኛ ደግሞ የሚያሰራኝ ተቋም ወይም ድርጅት ህጎች አሉ እነሱን ያሰናሰልክ ነው መሰራውና የሙያ ነጻነትና ኢትዮጵያ እግር ኳስ ላይ በተለይ ካስልጣኝ ነጋ በተያዘ አስልጣኝ ብርሃኔ ገብረእግዚአብሔርን እንደ ምሳሌ እንጠቅሳል እንደሱ ውስጡን ጥንቅጡን የሚያክሰው የለምና ምናልባት በኢንተርቪው ላይ በደንብ ይዳስሷል በያስባለውና የሙያ ነጻነት ስትል አንደኛ ለሙያ ተገዢ መሆንን ያሳያል ሁለተኛ ደግሞ በሙያ ተገዢነት ውስጥ
براسك confidence وين دمو self confidence ما نوروني أسيا لنا كإثيوبيا غير قاس الناسل تاني الناس وش قاعد يعيزو بزوم من سماج وتاريخه تشاب يبودن مريوتش يبودن حالا فيوتش عسلا لفيم يهود أوبت إجالينك أيرو يميلو بيت دعنا دعمو كجواتها بفيت كجواتها بحالا بتلاقيه تيت كتبلاش وحالا يمسطو post match interviews لجواتها ولا يجت أمك تجر من دينونا بجواتها ولا ينبر بكفتتنا ليه تاستك أكلال كميل مياوي أستهيتلك لبورد وشونا لأمرا وشو وهم دعمو كوميتي وشو مستوى بيمي مسلو أستهيتوشنا سيستو من سامونا يا كمني متالكلك لموياتا جيجي كالمون سايحون موين ماسكبر على مثال وهم دعمو سواي مبتن على ماسكبر عند مالتنا وبيه مقدراني مكنياتو أنت متامن بتن مسرعون متامن بتن ما مسرعو ندت سرع حالا في نسيسة ترجمو مياوي مبتك ملو لا ملو تكبرونو مياوي مبتو جست عندنا وسواي مبتنو بمتاعجل قلبت بمتشل بتن عارن ده سرع دلو كتنا فجع عند سواي مبت مجفف نو ميتايونا إثيب يا غرقاس لي بركاتا ببركاتا قد أميو جنة زينة غرسي تاسو نالن بتعام تالك أسي قبا أستلالف كالا روغو داينو إثيب جواش كتر ليم تالك أسي قبا ميتاي بات ليبنة توچون دالو بينا ينا قرال يالو تهجوت أسرارو چن دالو مينا قرال كزابال لفدقمو يمويان إس آنة تاچو تغففي من الله چوة كالات رقمو راسا چو يمويا مبتا چون سيبا دلوم تمالكة تال بالهون أسرارو سكبتو بتا جواش كتر لاي دهات اللي هونو حسابن ميارام مدوم سوچن مثمالكة تال إثيبيا اگرخوا سوس دلنا ننين اگرو چس کالتك استكا کلو درس يمويان إس آنة تو كيتي متالي ميلونو اند حساب من نشارقنو إيه قدعي هون اللنجي بركاتا وستو سنگوا بمفتشاچو دسي مايلون اگرو چه ميتايو بات هونوال هونوال فوال هونوم يتايونو ميكتلو مي مسلين يال بزوان سلطانيو چريتا يرسي عدرو ويم سرازياتو نو ين قدعي بدفرت غالين دي بلوين غالين دي بلوين ميبالو زيو لاي مكوان متاستوسو كونا سلطاني عرغن انقدر هالن يسو ستور دموزن انكافل هالن يتبالو بات منامن شيب الرامت عمي بال اكاير يال بات نو بارك تباون ساعت موسنا سيغالب سو يتايي نو هلوم سيكتر لاي اندم تاقوت جن يكدمو جيزي لاي مسامو نگر اهول لالتو اللالكو عليكس نيت اياكي ملك تالي ريسرچ اسفل لغنال برغيت لالتو اللوي ويم كزكز بلو اللوي عيدو تباو ريت لمن مساماو چو بزو نگرو چالو كغون نمي ورو بزو نگرو چالو نا باد تك عليكن يمويا نسان نتن اسكبرو مسرات لمن دنو يتيب ياغر قواس لاي كبادي هونو مويا ناسكبرو ستسرا يميمتو بيه چالنج وچن بمن ملكو تالفال አንዳንዴ የሚሰጡ አስተያየቶች ወደ አወዳዳሪው አካል ይወሰዳሉ ወደ አስተዳደሪው ይወሰዳሉ ወደ ተጫዋቾች ይወሰዳሉ ምናምን at the end of the day ለምን ብለህ መብትን ቆም ብለህ ማስከበር የምትችልበት አካሄዶች ሊኖሩ ይገባል የሚለው ትልቁ ጉዳይ መሆን አለበት ይያስባሉ ሆዳደርና ሰርቶ አደረም የሚባል ነገር አለ ሎዱ ያደረ ሰርቶ ደግሞ በራሱ በላቡ ቦዙም ይበላል አሁን እኛ ጋር ያሉት አሰልጣኞች የተወሰኑት ሆዳደር የሆኑ አሰልጣኞች ባለፈው የኛ እንግዳ የነበረው አሰልጣኝ አስራት ኃይሌ እኔ እንን ስለማልችልበት ነው ከጫውታው ጭ ነውኩት ብሏል ምንም ነገር አካሄዱን አልችልበትም አካሄዱን ብችል ኖሮ በሱ ስር በተጫዋችነት ዘመናቸው ሲያሰለጥናቸው የነበሩት ዛሬ ተመረው በቅተው ትልቅ አሰልጣኝ ሆኖ አሉ ጎበዝ አሰልጣኝ ሆኖ አሉ ግን አሰልጣኝ አስራት ኃይሌ ከዚህ ሰርክል ውስጥ ወጣውት ስለማልችልበት ነው ንጉሴ ገብሬን ወሰደው እስከ በራይ ቡድን ብዙ ልጆችን ያፈራ ለበራይ ቡድንም ትልቅ አስተዋጽኦ ያደረገ ጀግና ኳስ ተጫዋች የነበረና ጎበዝም አሰልጣኝ ነበር ነው ንጉሴ ገብሬ ሲነሳ የኦሜድላ ቡድን አብሮ ይነሳል ኦሜድላ በንጉሴ ገብሬ የነበረው ብቃት ልዩ ነበር ከዛ ባንክንም አሰልጥኖ በራይ ቡድንም ወጣት ቡድንም አሰልጥኖ ከነ መኩሪያ አሸብር ጋር የነበረ ነው አሁን ንጉሴ ገብሬ ከጫውታ የሚወጣበት ጊዜ ሆኖ ምንድነው ችግሩ አካሄዱን አለማወቅ አካሄዱን አላወቅኩበትም ይላል አሁን የዛሬ እንግዳችንም ብራኔ ስፖርተኛ ጋሺ ምናምን አይባልም ብራኔ ገብረ እግዚአብሔርም በዚህ መንገድ ይቅርታ ግን አሌክስ ፈራ እየደረሰ ስለሆነ ጋሺ ነው እና ብራኔ ገብረ እግዚአብሔር የምሬን እኮ ነው በቃ የሚያሳቅቅ ቡድን ነው የሚሰራው የሚጫወቱት ጫዋታ
السوق هذا شو يا كرايبيت بدونوست سبب سبون راسو بتاعت بس وصر سلت أنا على فوت تلاقيك تجوأجو تالو ن على مسب سبينا جدد ن أدانوندي دجنوندي كاسير راجين تمرو ببراني قبرك زبير كسرت أنا هايلي كاسين تمرو عندزي أنا تحصلت أناش لا من دنو كسيستامي وتوت من دنو تجرو لا من عيت أيكم كي يا كلب عمراروش بيراي لقلاي بابودم مارينيت ميدو بام بياك يا كفلة كتما لا دلي كا كفلة كتما يودا درال عديس كتما كفلة كتما كوكول فيك أرانو كيركوس منام النفاس بزي بابودم مارينيت كم ميدو تاندان دوتشو لاتش أوي الزابرو هلو كيساتشو بادوسيونو ودا بودونو ماتو مربش مفلوغوت إيه لمني قبال إيه لمني يتعملوال أصل تاغون يزين على يربشو بدون وتيت يامت لون بودن أي أنت نايك أمت سير أرى قاشين دسلف أرى منامسي يزين على أصل تايلة تزنو فترة فاسيل بقى فاسيل زاري قبالي بالان فاسيل دي قبال بزي بقول بجوهيدان بقروهيدان كذا فاسيل بقاتون يساي المالانو أصل تانيو يامن بتكون أصل تانيو يامن بتعلم سجد لك بتأم يامن بت فاسيل دي قبال يبودو ماريو يزو إن إندزي أنت لم تدنو ميانة متاركسو بات بلاس بتكارس يو النجاش أسرات أسرات هيلي نجوسي قبري براني قبرك زابير بزوا سلطان لم نكرب جزيت لهم منجشان بزوا سلطان يشلو بتم إن إيه من قد مستكاكلو من عم تتونو فاسيلني كترنو لم تدنو علم سجدي متاو وتيتو من دنو علم سجد لم دنو ما يفتشوا، عندي علم سجد بودنا ورودو، اندعنا دمو ليلا بودن سيس، لم دنو ما يتأيق، ولم دنو لعلم سجد ميساتو، عندي ما نو على في نتون ميوسدو، بزي قدالي يا بدنو سراس كياجوج، يا كلابو يا بلايت أباكيوج، تلقت أنا كاكي ما درج على باجو، أهونو كم تأجوا بالمياج، يا مجمعنا 45 دقيقة. بودنا چون ایونا ولتینی 45 دقیقه آره یه مک ایر انتنه چو منال نو بودن ک ایرا وقتی تام تو آلوی ایس اینو لوتا کفلو یک کفلو لام میلیم برای ساتو گن یه تشرانه نگر وقت آتو چنب مسایت منی یه تسرانو من آدر دیسند جو چاین دمیلو کدوم لال توالیال کوت ای مثل این میل کونه گرله لال توالیال لیبند تو نکوال کوی لیبند تو ما بتام تان کراین افتو یه متانو بس هو كمان دردري اللي ليل مال كلهم يعني لا طول يا الكوت من دنو بفيت بنبرو يتلاقي ناق علينا إني أوي وصرت كلهم سلنا بركة استديم عند طفا عيني أو تانا برا بدون مريالك كفل لقى زار استقرسيرو أصوتك أيرو يلان كفل لقى رموز أو كومو كتشوبلو هين تجوا أيرو بلس يدا ولا نالن عوني أنا قرقن كأن سؤال ليه بنتون دالو سيستماتيكال بونا ملكونو عمل مش بنتون سيستماتيكالي ونال ممكن ياتون يمين نابو بثنا قرسل على ندالكو كونو بالفهم كونس تناو لكو عند أصل تاني كتكتر ولا زور بالتبلو سيباركو أقرر ساي وهدوا أي مواقف أي شلم يزوال يا تكملت أبتي أنت ما كفي يزوال يا مت أسلم يا أسلم يا رجعوا بس بزاد الرجال أي يعني غير لو أمت طالونجي ليه بنت كرتوا لي يالكون يا رجل ألقى قبلناهم إن دالونه ما رتنه جند زي أوفيشالين ده بفيتو فت أو تايرلهم كده تواش قارع لهم جنون نتراسو أنستون برا الناسو جند زي بامت من دنو performance وردون خانس تسكمتها يعني لما تسكمت أني أتكلم بلو ملبس شكل أنقذ لانقتي مياز وتجواج بمن مورالونه زيد الرجال يمين درسوا مويا تاني على ما أكبرنا يوم تعبت منقد يوم مودا مودي تواج سلالونه لنا كان نسوي على كوتني إنتم نتوسعون يجلس يهونو يا جلس يهونو يفلا في اللي تنتن ومسمرون كيورا لما تأكل أتام ترى كلهم بقاش عارف عارف توصل تكسان ليتيب أجر كوسلين ده أيكن عند باندي رالي الناس يمشوا توصل تكسان الناس ما يفندكم قبلنا الناس بدأ جزء من النبرو عند زينة نجارنم لايف اللوبي يمشوا توصل شيء مسلمين مسلمين بارات نتبي كمان تلي ريزرف ما رجع شو عند سوتشم على زوم محلي كذا كذا شو جن أهون سيستمونه يساس بينيلو درو برکتی من ملکت او نالو کالو لیکبریش لیونه لالک می مافیا سنسلت بات آلیان با اروپا گرکواس لاین ابره ازیان علان کم ایال کم مادرلم گیم بدم بعد بگن میازار لب اندیم مواینس آناتون میاسکبر تولد مفتر لب ای موتو یه من گسم سریع بیتنام نگر ادالم اند آواجم دایوش لب میذاین مواین میاکبر سومن کاتن لب مواین میاکبر سومی متا
ይገፋል በርግጠኝነት ብዙ አሰልጣኞች ለሞያቸው ብለው አሁን ላይ ስራቶ የተቀመጡ አሰልጣኞች አሉ ሞያቸው ለማስከበር ይሄ አስነዋሪውን ድርጊት አልፈልግም ብለው ሽልጣቸውን ገትረው ተከራክረው አንፈልግም ብለው የተቀመጡ ሰዎች አሉ እነሱ ሰዎች በራሳቸው ላይ ይሄ ችግር ደርሶ ተቀምጦ ይያሉ ሌላውም እንዳይጎዳ ዝም ማለት አለባቸው ይያላስብ ወደ ሚዲያ መጣው ያለውን ነገር ማውጣት አለባቸው ይያስባለው ለምን ለሌላውም እንዲማር አንዳንዴ እኮ አንተ ቀልጠክ አንተ እንደ ሻማ ቀልጠክ ነው ሌላው እንዲድን ማድረግ ያለበት ሁለተኛው ጉዳይ ደግሞ ሙያውን ያላከበረ አሰልጣኝ ቀደም ሲል አለምሰገድ በጥሩ ሁኔታ ገልጾታል ለምሳሌ አሰልጣኞቻችን ሲቀጠሩ የቅጥሩ ሁኔታው በግልጽ ይታወቃል ሚዲያ ላይ ሁለት አመት አንድ አመት ከመባል ባለፈ በምን ጉዳዮች ላይ አስተውሳለሁ በቅርብ ጊዜ አንዴ ካሰ የቅጥር ነው አይደለ ዲቴል የቅጥሩ ሁኔታ ተነግሮ ዲቴል ነገሮችን እየተከታተልን سنመለከት የነበረው ኢትዮጵያ ቡናና ካሳይን በዛ አጋጣሚ ታመሰግናቸዋል ዲቴል የነበረው ነገር እንደውም ካልኩሌሽን አረግ ነበር እንደዚህ ተከታታይ ጨዋታ ሲሸነፍ ኦኬ ሊባረር ነው ምናምን ገብቷል አይደለ የተቀመጡ ሌሎቹ ላይ ሳለ ወይ ታለ ዲቴል ይደረጋል ወይ አንድ አሰልጣኝ ከተሰናበተ በኋላ ስለስንብቱ በሌላው ዓለም እንደተለመደው ወይም በአፍሪካ ሀገር እንደተለመደው ዲቴል ይወራል ወይ አይወራም ዝም ነው የሚባለው አንድ አሰልጣኝ አልፈልግም ብሎ ሲሄድ ውል በማፍረስ የሚከፍለው ነገር አለ ክለቡ ላይ ያንን እንትን ይላል ወይ እንደገና ደግሞ ልክ ከወጡ በኋላ አሰልጣኞች በጎን የሚያወሩክ ነገር አለ አልተመቸኝም ሰውየው አይመችም ምናምንና የኮሚቴ ስራ ሆኖ ፐርሰናላይዝ ይደረግና ከሆነ ሰውዬ ጋር ወይ ከስራ አስኪያጁ ጋር ተስማማው ምናምን የሚል ታረጋለህና ተቋም እስከቀጠረ ድረስ መጋጨት ያለበት ከተቋም ጋር ነው እና ከሲስተም ጋር ነው እንጂ ግለሰባዊ ባይሆን የሚለው ነው ይሄም ይመጣው ደግሞ ቀደም ሲል አለምሰገድ እንዳለው ውስጡ ያሉ አልባሌ አሰራሮችና ውስጡ ያሉ አካሄዶች ነው በርግጠኝነት ምናገርህ ጉዳይ ከሁሉም ቅጥሮች ጀርባ በደንብ ኢንዲቴል ቢመረመሩ ኢንቨስቲጌቲቭ ነገሮች ቢሰሩ ብዙ ችግሮች እንዳሉ ማየት ይችላል በማወቅም ባለማወቅም የሚሰሩ ችግሮች እንዳሉ ታውቃለህ ለዚህ ኮኖ እግር ኳሳችን ማድርገው ለዚህ ኮኖ አሰልጣኞቻችን በከፍተኛ አጉር ደረጃ ኮምፒቲቲቭ ሆነው ወጥተው መስራት የሚያችሉት ከአብርሃም በኋላ ማን ውጭ ሀገር ሄዶ ሰርቶ ያውቃል ማንንም አይደለ አብርሃም ነው የመጨረሻ አብርሃም መብራቱ ነው የመጨረሻው የመን ሰርቶ የመጣው ከዛ ወዲህ እና ይፈልጋሉ የኛ ሀገር አሰልጣኞች ውጭ ሀገር ወጥተው እንዲሰሩ ቢያንስ የኛ ሀገር ተጫዋቾች ከለታት አንድ ቀን ይፈልጋሉ አቡበከርን መመልከት ይችላል ሌሎች ምነጌታን ነሽመልስ ወጥተው እየተጫወቱ ነው የሚገኙት ቢኒያም በላይም አውሮፓ ድረስ ሄዶ የመጫወት እድል አግኝቶ ነበር አሰልጣኞቻችን ለምንድን ነው የማይፈልጉት ቢያንስ ምስራቅ አፍሪካ ላይ ቢያንስ ሱዳን ላይ ጥቂት አሰልጣኞች ሄደው ተመልሰው መጥቷል ሞክረው ተመልሰው መጥቷል ስለዚህ አገር ውስጥ ያለውን የሙያ ንጻነት ያስከበርክ ራስን በትምርቱን ብቁ ያረክ አፕግሬድ ያረክ ሜድ ካልቻልክ ከባድ ነው ሊጉ ላይ በጣም ትልቁና መሰረታዊ ችግር የሆነው አዳዲስ ፊት አሰልጣኞችን መመልከት እየቻለን አይደለም ሊጉ የሆነ ማህበር ያለው ይመስለኛል አንዳንዴ አዲስ የመጡ አሰልጣኞች አድርሰው ነው የሚመለሱት ወደ ፕሪሚየር ሊጉ እንጂ ወይም ደግሞ አዳዲሶቹን አትመለከታቸው ለምሳሌ ለገጣፎ ለገዳዲ አውጣው የመጀመሪያዎችን ሳምንታት ሞከራ አሰልጣኙ ተሰናበተ አይደለ የመድን ጉዳይ ያለ ኮንትራክቱ ተጠናቆ ነው በርግጥ ግን አንዳንዴ አዳዲስ ነገሮች መሞከር አለበት የተለየ ዳይሜንሽን የተለየ አካሄድ ያለው ሁሉም በሊጉ ላይ ቆይተው በዚህ ደረጃ በዚህ አመታት በትጋት መስራታቸውን ታመሰግናለህ ግን ደግሞ አዲስ ኒው ብለድ ወደ ሊጉ ኢንጀክት ያደርክ ስቴድ የቀላቀልክ ስቴድ አዲስ የጨዋታ ዘይቤ አዲስ የጨዋታ አመለካከት አዲስ እቅዶችንም መታየበት እድል ይኖራልና አንዳንዴ ግራ ይገባኛል የተለመደች ነገር አለች ወይ ባማላሽ ትሄዳለህ ወይ ለምድ ስላለው ሊጉ ላይ የሚባል ነገር አለና አማላጅ ብዙ ነገር ላይ ተለምዷል ባማላጅ ይሄድክ መፍቴ ማኛ ተለምዷል ግን ዕውቀትስ ልምድስ ኤክስፒሪየንስስ እኛ ሀገር እኮ በስነ ምግባር ካንዱ ክለብ የተባረረ ተጫዋች ሌላኛው ክለብ በጸጋ በሩን ከፍቶ ይቀበላል ለምን ብሎ አይጠይቅ መጠጥ ያበዛል የቲም ስፕሪት ይበክላል መጠጥ ሲጠጣ አምሽቶ ሲገባ ይጆ ነው ብሎ አንድ ክለብ ይፋዊ መረጃ መግለጫ ባስተዳዳሪዎቹ የሰጠበት ተጫዋች ራይት አዌ ያን ቲም ለቆ ሲወጣ ሌላ ክለብ ያገኛል ለምን አገኛ አይደለም የኔ ችግሩ ምን ተጸጸተ ልጁ ስፖርት ዲሲፕሊን ነገር ነው ስፔሻሊ እግር ኳስ ደግሞ ዲሲፕሊንድ ካሉን ከማትጫወተው ስፖርት ነው ለምን ብለህ መጠየቅ የለብህም ዝም ብለህ በገፍቶስ ዳለ አሁን አንተ ጋር ያለ ልጅ በጣም የቲም ስፕሪት እንደሚረብሽ ካወቀ እኔ እንዳንተ እኮ መነጋገር አለብኝ ጥሩ ነው ቢመጣ እንዲላል ግን ለተሻለ ክፍያ ነው የሚሄደው አዎ
بيمت أنت نيلال جن تندش بيستك أكلينين مكروه بلا نين أنت من نجاجر على بني وفوي ينين قاتلو بقاشو ميك مسوا النادجمو كلبو تشسل من علامانو عندي هنا ولا تيجي نادجمو برجت أي نثني أصل تانيو تشلا أكيد ولا ألفردم كلبو تشاتلين علامة يلا تشوم أبزانيو تشو كلبو تشاتل أو نتين نوم نجر مدرسة تشوم من دون أكيد تشوم من دون أكو كتكيت كلبو تش بلاي كتكيت كلبو تشوتي أكداتو يا مستعمل استراتيجي بلان أسرامت حامت رجم أكدي على الكلب استي أكدوني أسيء أهون ميستر إكس يتبالي كل الكلب كاكوكما ميستر واي ميكوكما المنامن إيه ليلة سمون ميازن عندما عندي تجمرا كير على يا كبابي سموش غرقواس لي عندك أرونا يبقى مور غرقواس عندي مثل أكبابي أوينا غروش وده غرقواس عندك أيوريمي لا كيرم كذي كدم تجمرا ولا نبر نكالنا أنني نغروش يست يتستكاك لوكال هيدو من ملكته موانس أنثى ماسكبر إيه يسوي ما بتمي مسلط إياك يوشنا يمويوي يمورالت إياك يوشنا لا شيء قبل يمورالت إياك يوشن تقواري هونو مايت كرب الزمن لاي ميتشال عمسلين بني يتا بني جمت بني فاسيل كده من تبلال كلاو تفلنجي مويا تني تقول على الفرد بلال أنا دمو النص ملي فرد على له ممكن يا توم لكنا كلاو تناك على نبزان يا كلاب بدأ من نفس دمي مرانا من نشان مدرشة من دمي من دمي كي تاوق كانوا من تجاك يلو من نص ميامون بطل ماشيم عيد اللي نقوله أي كاركتر بزي درجة لي بزي درجة لي مثل ميامون أمس جنا شواله مويا تني تشاتل لي والكونا قرلا نيم فرد على له دي مويا تني تقول تدري نقطع له أنا لما سالي أكل عند سوونا قري الجيج ما كبر سلطانه إن عندنا نلم دبراس كونفيدنس ما ينور الناس يوم يعطيني تشكو بق أني أنصرام بنلكو كسامع رأي متو مالا نسويش سلزي الناس سباص لما دواشوا كذا لالك يتجوزنا يكره وامرار كويلو عودنا بكون توم بتأم سيستماتيكالون على ما تمام الدرجة ولا ترسول سلزي من يهونا نعلو لما سالك كل عندي مليون بروكونة مفر أمس مليون بروكونة يمفر مواصل تاني كزوجت 30% ليوني كلا لالا ميس قبوا عود من يهونا متى على ما تمام سلما تا يكلب وامراروش مجمرة بمندم يزوج تقله نو لما سالك كل دستس ما مالك أدمانو ديبوزيت متارجو كلابو سايساتا كان مدير بوزي متارجو. أونا تكون من غير. عند جيج ما كبروا سلطان. سمتك صوني نجارين عندو مالنو. ينجارين سلطان يرلم. أبرو هي جنو ديبوزي تارو كتير. كان أمنون توني نجارين. جنا الجبالتهم. كلابو الفرم اللي تنا جاكروال. نجار جنيه نك. على متى من ولا سلمتا. يا سلطان بس ميتا كسو سلطان بتأم ما كبروا سلطانو. أبرو نيدا نو ديبوزي تارو رجنو عليه. برون. بنك يدا. ببنك. ديبوزي تارو جو متى. بامرارو كلاب سمار اللي ميجابو. بأمرار بميفلقو بميسات أسمنو براسو يارغو ويبسنبري بغوادن يوليوني چلال ويدامو يوانا بما يتاوكنتن هيروغن أصل تانيو ديپوزيت آرغ سيارك غرمونيا لمدن ريزم تارغو فرم غالو يالكو تالي عال فرمكم انا مدنو چگري لمسو چارسانال قدمونو كراسو ديپوزيت لانستو لكلو لمدرغو ديپوزيت يارغو اندزي بال لبوتي تالي لمدنو يأصل تانيو لما الفردو እንደዚህ ከመታረክ ቀድም ብሎ ታል ባትበላ ቢቀራሻል እንዴ ለም ብሎ ባትበላ ቢቀራሻል ከካስቀመጥከው ከሰበሰብከው ገንዘብ ላይ አስገብተ ገና ከዛላ ይሄ እንደዚህ የነገሮች ባለበት ይላል አስልጣ ይላል ፍርድም ብትል እኔ ፈርዳሉ እነሱ አሁን እነ ብራኔ አስራት ንጉሴ በለናል አይደል እነሱ ስራቶም እኮ እየበሉ ነው እየኖሩ ነው ያኔ እነሱ ሲያሰለጥኑ እኮ እንደ ተጫዋቹን የሚያዩት እንደ ልጃቸው ነው አሁን እስቴትኛው አስልጣይ ነው ሜዳ ውስጥ ሆነ ይሰድባል ምን ላርግልክ ነው የሚለው በቴሌቪዥን የሚተላለፍ አይመስላቸው ዲኤስቲቪ ጉድ እንዳመጣ ላወቁ እምችለው ነው ማረገ ይልካል አስራት አይደጋ እንደዚህ አይነ መልስ የለም ባገኘው ነገር ነው የሚመታ ልጁና ትልቅ ደረጃ እንድደርስ ነው የሚፈልገው መንገድ ላይ ተሰናክለ እንድቀር አይፈልግም እሱ ካሰለጠናቸው ውስጥ አብዛኞቹ ጥሩ ቦታ ላይ ነው የምታያቸው كاني بس تكر انتم تروحوا لا قول كده مندنو ررككم ما يرجعني يا اباتنا ልጅ ግንኙነት ነበር አሁን ግን መናናቅ አሌክስ ቀደም ባነሰው ጉዳይ ላይ እኔ ህግም እኮ ሲፈርድ አንዳንዴ የሌባ ልጅ ሌባ ከሆነ የመጀመሪያው አባትየው ነው ሌብነት ለልጁ የሚያስተምር አሁን ቀደም ጥሩ ምሳሌ አንስታል ለክለብ አመራሩ አሰልጣኝ ለመቅጠር ዲፖዚት ይቀመጥልኝ ካለ ያ ሰው ይዛ ጋር ክለብ ይዞ ነው ኢንቲቲ ይዞ ምንድነው የሆነ ተቋም ይዞ ነው የመጣው አይደለ እዛ ጋር የመጣው ሰውዬ ሌባ ከሆነ ይሄኛውም ከታች ያለውም ሰውዬ በዛ መንገድ ሚሄዱ የሰርቫይቫል ጥያቄ ነው ባይ ዘ ወይ የሰው ልጅ ለመኖር ሰው ሊገል ይችላል ምንም ነገር አሁን መንገድ ላይ ነጣቂዎች ዘራፊዎች አሉ አይደለ አት ዘ ኤንድ ኦፍ ዘ ዴይ እኮ ወንጀልም ቢሰሩ አላማቸው ምንድነው ለመኖር ነው አይደለ ሰርቫይቭ ለማድረግ ለመብላት ነው እና አሁን እስቲ يهون إلي بنت كبيوس كبتا بجوانا تكالا قزات شلال لا تكبيت شلال سيستمو كفك أدل أهونني أنسو لألفرد ما بابالي
ይሄ የዲማንድ እና የሰፕላይ ጉዳይ ነው ያቀርቦት እና የፍላጎት ጉዳይ ነው ፈላጊው በዚህ በተጣመመው መንገድ መሄድ ከሆነ አሚን አቅራቢው በተጣማሚ መንገድ መሄድ ከሆነ ፈላጊውም በዛ ሄዶ ነው መሄድ እንትን የሚለው እንጂ ለምሳሌ 3 ሰው 4 ሰው እኮ ራሳቸው መስዋዕት አድርገው ስራቱ የተቀመጡ አሉ። በቅርብ ጊዜም ቻሌንጁን ገፍተው ከብዷቸው የተቀመጡ አሉ። አሁን ምንድነው ንግግሮች አሉ ይሉሃል ስሰማ እኮ አሰልጣኞቹ ጋር በንጽህና መንገድ እንሂድ ያሉ አሰልጣኞች ጋር ስሰማ ንግግሮች አሉ። አረ ገሌ ከመጣ ያስበላሃል ያስጠቁራሃል ምናምን እንዴ ያለ ምን አራ ያሰራ ምናን ይባባሉና የሥራ ቅጥር ሲወጣ ያ ሰውዬ ሊያመለክት አፕላይ ሊያረከ መጣ ቀድሞ ሪጀክት እንደተደረገ ያውቃል እሱ ራሱ ገብቷል አይደለ አሁን ሲስተሙ ነው መስበር ያለበት እንዴ አይነት የተጣመሙ አካሄዶችን መስበር ነው አንድ ሰው ሊወጣ ይችላል ሁለት ሰው ሊወጣ ይችላል እንደ ሞብ ካላደረከው እንደ ተቃውሞ አርገክ ሁሉም መብቱን ካልጠየቀ ድረስ ወደነኝኞቹ መተ መፍረድ ትንሽ ከባድ ይመስለኛል ሰርቫይቫል ነው ባይበላ ሳትልም በዚህ ጊዜ ሰርተህ መብላት እየከበደክ ነው እውነት ለመናገርና ይሄ ሲስተሙ ያበጀውን የተበላሸ ጥሩ ያልሆነ አካሄድ እኔ ሁሌም የምለው ስፖርት የነጻነት መድረክ ነው የሀገሪቱ የስፖርትን የሚመለከተው ተቋም ክልሎች እንደገና ደግሞ ከዳሃ ገበሬ ገንዘብ የሚሰበሰበው ግብር የምሬ ነው ማለት እቺ አባባሉ ለኔ በጣም እንትን ስለምትለይ ነው ልጁን ኳስ አሁን በጣም ነው ማዝ ነው ይገርም የሆነ ፕሮጀክት ላይ ምን ታሪክ ሰማው መሰለኝ ልጁ በጣም ኳስ ለመቻል ይጥራል እግር ኳስ ደግሞ ክህሎቱ ባይበርዝ ትንሽ አለ ፍላጎት በጣም ፍላጎት ከዛው ደግሞ እግዚአብሔር ደግ አምላክ ስለሆነ ትንሽ ችሎታ ከሌለ ደግሞ ፍላጎቱን በለምምድ እያዳበርክ ቴክኒካል ተሆናል አሁን ለምሳሌ እንላለና እገሌ በተፈጥሮ ችሎታ ተሰጥቷል እገሌ ደግሞ እየቀጠቀጠ እገሌ አትበል ሮናልዶና መሲ ይበል አኔ አላልኩም አንተ አልክ ምን ነው ጉዳይ አለ አይደለ እሱን ስንል የሆነ ታደግ ልጅ ነው በጣም ነው ያዘንኩት በቃ ረጅም ኪሎ ሜትር እየሄደ ኳስ ለመለማመድ ከትምህርት ቤት እንደመጣ ምግብ ሳይበላ ቦርሳውን አስቀምጦ ኳስ ለመለማመድ ሄደ እና አይቶ መቀየር ሐላፊን አሁን በጋሾ ፕሮጀክት ሲከፍት ገንዘብን ብቻ ማየት የለብህም ችሎት ያላቸው ልጆችንም ገንዘብ ሳትቀበል እነሱ ላይ ትኩረት ማድረግ ነው እንዶም ጥሩ ኳስ ተጫዋች ጥሩ ለሀገሪቱ አስባለው ምትል ከሆነ ሚጎድላቸውን ወቀት ሚጎድላቸውን ችሎታ ሚያንሳቸው ልጆች በተለየ መልኩ አርገ ፊድ ማድረግ ነው ያለብህ ሂድ ነው የሚለውና መጨረሻ ላይ በጣም ተማሮ አቤት ምግብ አይበላም በጣም ያዝናል እና አቤት ውስጥ ቁጭ ያለ እየደነዘዘ እየደነ ይሄ ያለ አይደለ ዲፕረስድ የሆነ ነው የሚሄደውና ቤተሰቦቹ እንዲህ ሲያወሩኝ ሰማውና አሰልጣኙን ይሄ ፕሮጀክት የሚያሰራው ለማናገር ሞከርኩ መልስ አልሰጠኝም ስልኬን አይመልስም እና ታዝናለህ በቃ ሰው ለምን ከፍ ወዳለ ደረጃ ማምጣት እንደአችልም ደሞ ታዳጊዎች ላይ አሁንም ሲስተሙ ክለቦች ይቋቋማሉ የሚሰሩ አሉ ማይሰሩ ደግሞ ጀነራል ጀጅመንት አይደለም ይሄ አጠቃላይ ውሳኔያችን አይደለም ማይሰሩትን ደግሞ እያጋለጥ ወደ መፍቴ የሚሄድ ነው አሁን ለምሳሌ እግር ኳስ ህዝባዊ ስፖርት ነው አይደለ ህዝባዊ ክለብ ነው ኢቭን ደጋፊዎችን በዚህ ላይ ፓርቲሲፔት ማድረግ አለባቸው እንዴ ለብነት አለ ሲባል ወደም ይስማል ግን ያው ደጋፊ ማህበሮችም አሉበት ይባላል ምናምን ለሀገሪቱ እግር ኳስ ለውጥ እስካመጣ ድረስ ደጋፊዎችም ለምን ብለው መጠየቅ አለባቸው ያንዳንድ ክለብ ደጋፊዎች በዚህ ታደንቃቸዋል ክለቡ ላይ ያለባል ያሰራር ሲሰራ ለምን ብለው በአደባባይ ተቃውሞን በየሜዳ በተለያዩ ሶሻል ሚዲያዎች ሲያቀርቡ ይታያልና ያ መሆን አለበት አሌክስ እንዳልከው እነሱን ሙሉ ለሙሉ ከተጠያቂነት ነፃ ለማድረግ ፈልጌ ሳይሆን ሲስተሙ ከፈጠረው ለመኖር ታረጋዋለህ እንደ አይነት ነገር ችግር እኮ ባይኖርብን አሁን ልብ ብለህ ሆነ የቡድን መሪ ለመሆን አቤት ያለው ግፊያ የቡድን መሪ ለመሆን ምንም እንታገኘው ነገር የለም ነው እኛ ምንለው ምን አዳረቀክ ነው ግን በጣም በቃ እዛ ውስጥ ለመግባት ለምንድን ነው እንደዚህ የምንጋፋው ለምን ራቁቱን አይናገሩም? ዓለም ሰገድ የሚያገኘው ብር የናከል ነው ብለው የፊርማው እንደዚህ ብለው ለምን ግልጽ አያወሩትም? ለምን አይነሳሱም ሌሎችም ልጆች? እንዴ ዓለም ሰገድ በሳምንት 50 ሺህ በቃ መሟሟት አለብኝ እኔ ለምንድን ነው 20 ሺህ ላይ መቆሙ ለምን አልልም? ለምን ራቁቱን ለምን ችግሩን እኮ የሚፈጥሩት ራሳቸው ክለቦቹ ናቸው። ለምን የሚከፍሉትን ክፍያ በግልጽ እንትናም በዚህ አስፈረመው እንተናም በዚህ አሁን ምን ነጻ ገበያ አይደል እንዴ አሁን አውሮፓ ሀገር ኳስ ላይ አንዲስክሎዝድ ፊም ይባላል ካያቹ ዙውር ሲደረጉ ያልተገለጸ ዙውር ገንዘብ ይባላል ግን ለለቱ ተጫዋቹ ሲዘዋወር ያ ገንዘብ ላይ ወጣ ይችላል እንጂ አመታዊ ፋይናንሻል ሪፖርታቸው ሲሰራ
ያው ቶታል አደባባይ ላይ ይሄ የፌር ፕሌይ የተጫዋቾች ዝውውር የፌር ፕሌይ ህግ አለ እሱ ይወጣል። አሁን ማንቸስተር ሲቲ ኢቭን ጁቬንቱስ ምናምን በዚህ ጉዳይ ተያይዟል። ለምሳሌ በጣሊያን እግር ኳስ ላይም እንዲሁ ሞንዛ የሚባል ክለብ ወጣት ተጫዋቾችን ከአፍሪካ ኢሌጋሊ ማይግሬት አድርጎ የተቀጣበት በርካታ ታሪኮች አሉ ጣሊያን ሴሪ አ ላይ እንዲሁ ክለብና እነኚህ ነገሮች ለኛ ትምርት መሆን አለባቸው። ነገ ይሄ ቀን መምጣቱ አይቀርም እመነኝ። ነገ የፊፋ አባል ሀገር ነን በፊፋ ህግ ነው የምንተዳደረው። ነገ ይሄ መምጣቱ አይቀርም። ነገ ተጠያቂነቱ መምጣቱ አይቀርም። ነገ በደብተር ወጪ ገቢህን አስቀምጠ ምታሳይበት ምታስገመግምበት ቀን መምጣቱ አይቀርም። ነገ ጉድህ ከመውጣቱ በፊት ዛሬ ላይ ሲስተሙን ያስተካከልክ ሲስተሙ እየተለመደ መሄዳለበት። አለበለዚያ ከባድ ነው የሚሆነው። ምክንያቱም በህፃናት ሞራል ተስፋ ላይ ነው የምትቀልድ ያለው። በደሃ ሞራል ሰው ሲፈጠር ወዶ አይደለም ደሃ ሆኖ የሚፈጠረው። የሀገሪቱ ሲስተም አልባ መሆን ነው አይደለ? በሀብታምና በደሃ መካከል ልዩነት የሚያመጣው የኢኮኖሚ ጠበብቶች ይሄንን ነው የሚነግሩን። እኔ ፈጥሬ አይደለም ማወራውና እንደዛ ሲሆን መክፈል ያልቻለውን እየገፋከው መክፈል የሚችለውን ብቻ ያያረክ የትም አደርስምና ተጠያቂነቱ ከመምጣቱ በፊት ቢስተካከል። ያ ሲሆን ደግሞ የሙያ ነጻነትንም በተቻለ አቅም እየገፋክ ያስከበርክ መሄድ ይኖርብሃል ማለት ነው። ያው ብዙ ጊዜ እኛ ያው ደጋግመን እናገራለንና ያው እናነሳለን ሐሳቦችን በግልጽንም እናንሻራሽራው ስንጀምር አርት ስፖርት ሎካል ላይ የሚያተኩሩ ውይይቶችን እናደርገው በግልጽንም እናወራው እና አንዳንድ ይገርመኛልና ሶስታችንም ጋር የሚገጥም ነገር ስላለ ነው። ሊሳደም ይፈልግም አካል አለ። ለምን ትናደዳለህ አንተ ካልሰረክ? እንዴ እኔ እኮ የሚገርመኝ ሁሌ ሳትጠራ ቤት አትበል። እኛ አሁን ለምሳሌ ከስ እናስቀምጥ ይሄን ሁላ ሲሰራ ሲባል ስርዓት ባለው መልኩ ማኔጅ የሚያደርግ ክለብ የለም ይላልን አይደለም? ስርዓት ያለው አመራር የለም ይላል አይደለም? ብቃትና ችሎታ ሳይኖር የሌለው የክለብ አመራር የለም ይላል አይደለም? በዚህ ረገድ ግን ያለ ችግር ያለባቸው ወገኖች አሉ ነው የምንለው። በዚህ ረገድ ደግሞ ለሙያው ነጻነት አሁንም እየሰራ ያለ ስለተቀጠረ ብቻ ሌባ ነው ይላል አይደለም? ስራ እየሰራ ስለሆነ ያጭበረበረ ወይ ደግሞ እየተወዳደረ ይላል አይደለም? በዚህ ደረጃ ላይ ግን የሚነሱ ሙያተኞች አሉ። በዚህ ደረጃ ላይ ስማቸው የሚነሳ የክለብ አመራሮች አሉ ነው ያለው። ስለዚህ አንዳንድ ጊዜ ሳትጠራ አቤት ብለህ ከተሳደብክ ችግር አለብህ ማለት ነው። ስለሚያጋጥመን ነውና አትሳደቡ። ሐሳብ ካለ ፋሲል ደጋግሞ ይናገራልና ምንም ጥቅም የለውም። አሁን ይህን ብትሳደብ ዘርማን ዘሬን እናቴን ጠርተህ በሌላ ግብ ብትሳደብ ምንም ትርጉም የለውም። በቃ እናንተ ጋር ችግር ካለ እኛ ጋር የተፈጠረው ነገር ልክ ካልሆነ የምንሟገትበት መድረክ ስለሆነ በግልጽነት ምንም ሳንሸራረፍ ሐሳባቸውን እናቀርባለን። አዎ አሌክስ በጣም ትክክለኛ ነገር ነው ያነሳው። እኔ ደጋግሜ እለዋለሁና እዚህ ስራ ላይ እንዳላየው ሁላ የሚባልበት አጋጣሚ አለ። ታዝናለህ ማለት የግለሰብ መብት ልትነካ ሳይሆን አገር ላይ የሆነ ኢንፑት እንዲኖርክ ነው። እና አጋጣሚ የሆነ ቦታ ላይ የተቀመጠ ሰው እንዳላየው ምናምን ብሎ ሞብል ያስነሳብህ ሲሞክር ምናምን ስታይ ታዝናለህ። እኔ አንዳንድ የሌለ ታፔላ የሚለጥፉላል የገሌ ደጋፊ ነው ይልሃል፣ የገሌ ደጋፊ ነው ምናምን። እኔ ይኸውልህ መስዋዕት ከፍዬ ነው ጋዜጠኛ የሆንኩት። ብዙ አለቆች መስዋዕት ከፍለውልኝ ልቻልም አልቻልም ነው የምልህ። ስለ እውነት እንድናገር ስለ እውነት እንደወግን ነው። አንዳንዴ አዝናለው ሊሰድቡ ሲሞክሩ ሚዲያ ላይ በምትናገረው ሀሳብን በሀሳብ ማሸነፍ አልቻለም። የእኛ ትውልድ የእኔ ትውልድ የአንተ ትውልድ እኮ የተሻለ ነዋ ካለፈው ትውልድ። ቢያንስ ሀሳብን በሀሳብ መሞገት ነው ያለበት። የትኛውም ቦታ ላይ ባልተገባ መንገድ ከተገኘውና ዝቅ ባለ ነገር ከተገኘ ሁሉም መማር ሁሌም ለመታረም ዝግጁ ነኝ። የሚዲያውም አቋም ይሄ ነው የሚሆነው። እና ታዝናለህ በቃ እገሌን አንድ ሰው ምን አለኝ እንዲህ ቦታ ላይ ላየው አልፈልግም ብለው ካል ሲል በስም እንኳን ማንቀኝ ሰው ምናምን በጣም ነው ያዘንኩት። ማለት ፐርሰናል እኔን አውቆ ፐርሰናል ባህሪን ቢያውቀውና ተገናኝተን ብናወራ በእርግጠኝነት 3-7 ሱባኤ ይገባል። በእርግጠኝነት ነው የምልህ። አቋሜንም ፐርሰናል የምሬ ነው የምልህ እኮ አይ ስዊር ቱ ጋድ የምሬ ነው የምልህ። ግን ታዝናለህ በቃና የምንናገረው እዚህ ጋር ያሉትን ነገሮች ለማስተካከል መፍትሄ ለማምጣት ነው እንጂ ምንም ኢንተረስት የለንም። ኢንተረስት አለባቸው ከተባለ ይምጣና ሰነዱም መዝገቡም ይምጣና ይሄ ክፍት ነው እና በእውነት ለመሻሻል ለመለወጥ ነው። እኛ እንደው እንትን ለማለት ነው። ቀደም ባሉት ጊዜ አሰልጣኞች ውስን ነበሩ። አንዳንዴ 2 ክለብ 3 ክለብ የሚይዙበት ጊዜ ነበረ እና ተጫዋች ሲያኮርፍ ምን ሲል ከተጣላክ የታባክ ገብተህ ትጫወታለህ ይባል ነበር እና እንዳሉትም አትጫወተም እዛ ስትሄድ እንዳታስገባው ይላል። እኔም ቡድኑን በጥብጦ ነው ሄደው ይላል። እዛ ስትሄድ እንደ ምና ሳትፈልግ ወደ ስራ ቁጭ ብለህ ስራን ብቻ አንገት ለማስደፋ ለማሽማቀቅ የትም አትጫወትም። አን ስራን ተሰራ ልጅ አይታሰብም። አሁንም ግን ይሄ ነገር አለ በተወሰኑ አሰልጣኞች ላይ
ልጅ አንተ ጋር ከመጣ ዘርበል በለው እሺ በለውና ካለፈ በኋላ አልፈልገም በለው ይላል እንደዚህ ጉድም ይሳሩ አሰልጣኞች ትልቁ ጥያቄው ደጋግመን እናነሳው ነገር ነው አሁን የሰዓት ጉዳይ ስለሆነ እንጂ በስፋት እናነሳዋለንና የኢትዮጵያ ስፖርት ላይ የቅንነት ችግር ነው እንዳልኩ ገብተ በሰንጀራ ላይ ገብተ ላይው አልፈልግም እናምር ባይዘው ደግሞ የሚያናደድ ዲፓርት ደግሞ ባሏልከበት የሚባል ተረት አለና በሌለህበት ነገር ላይ ታፔላ ለጥፎል በሰዎች ዘንድ እንድትጣላ ወይ ደግሞ ያለ አመለካከት እንዲሻራረፍ የሚደረጉ ነገሮች በኢትዮጵያ ስፖርት ላይ የበለጠ እድገቷን ቁልቁለት እየከተተው ነውና እኛም ላይ እንደዚህ ነገሮች ያጋጠሙ ስለሆነ እንደዚህ ነገሮችን ለማንም ስለማይጠቅም ይሄ የወረደ ተራ አመለካከት ነውና እንደዚህ ነገሮች ደግሞ ማንንም አሽማቁ ወደዋላ የሚያስቀር ጉዳይ ስለማይኖር በፋክት ላይ ነው የምናወራው በፋክት ላይ አላወራችሁም ችግር አለ የሚል አካል ደግሞ ካለ እዚሁ ምንም ሳይሻራረፍ ሳቡ ሳይቆራረጥ ኤዲት ሳይደረግ ስለምናስተናገር በዚህ በኩል ምንም የሚያሰጋን ነገር ስለሌለ በዚህ ደረጃ ላይ ብንሄድ አሪፍ ነው ብያስባለሁ። በራችን ክፍት ነው ኦሃንጋ ብዛለን እና ወያያለን ወደፊት ደግሞ ካልኮል ነጻ መጠጦች ጆይን ያረጉናል። አዎ ያኔ ደግሞ ካልኮል ነጻ መጠጥ ጋብሰን እንወያያለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስ ማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። በመቀጠል ከአሰልጣኝ ብራኒ ገብረ እግዚአብሔር ጋር የተደረገውን የመጀመሪያ ክፍል ቃለ ምልልስ ተከታትለን ተመልሰን መጣለን። ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት ስኬት አመታትን አሳልፉ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዳጆችን ምርጥ ምርጥ ጉርሾችና ሰፋ ያለ ማሸነፍ እድልን ይዞ እስከ 300 ሺህ ድረስ ኑንሸልላ ከሁሉ ስፖርት ጋር የተገፉ ያሸንፉ።